ሰላም ሰላም፣ የሳምሪ ሾው ቤተሰቦች እንደምን ዋላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለዚች ደቂቃ ያበቃን አምላክ ክብር ምስጋና ይድረሰው። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ሌሎቻችሁ ደግሞ ሼር፣ ላይክ፣ ኮመንታችሁ እንደተለመደው አይለየኝ እላለሁ። በተረፈ እንግዲህ የቸሩ ነገር በጣም እየተግማማ ነው። ያልኩት ነገር አልቀረም። አይ መግማት መግማማት ያልኩት እኔ ያለ ምክንያት አላልኩም። እቺ ነገር እኔ ድሮም አላመንኩም። ይሄ ድራማ መሆኑ ውስጤ ታውቆኛል፣ ግን በኢትዮጵያ ሕዝብ ላይ መጫወቱ ቁማር መጫወቱ ስላናደደኝ ነው በቀደምም ወጥቼ የተናገርኩት። አሁን ደግሞ ናሂ ሚዲያ የሚባለው ልጅ በጣም ጥሩ ወንድማችን ነው። ደውለው በሰው አናግረውታል። እንግዲህ ይኸውላችሁ ሚስጥሩ ወጣ። ድሮም እኮ እውነት ትቆያለች እንጂ አትመነመነም የሚባለው ነገር ይሄ ነው። አያችሁ አይደል? ውሸት ሁሌም እድሜዋ አጭር ነው። ቸሩ ውሸት ሁሌም እድሜዋ አጭር ነው። አትረዝምም፣ ብዙ አመት አትኖርም። ውሸት የታወቀ ነው። አንተ በኢትዮጵያ ህዝብ እንደዚህ ፌክ መጫወት ራሱ በጣም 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 አሳፋሪ ስራ ነው። ኦኬ፣ ተከታዮችን ልክ እንደ ፋራ፣ እንደ ደደብ፣ እንደ መሀይም ቆጥረሃቸው ነው። አንተ ዛሬ የላከውን ቪዲዮ ደውለው የመለስከው መልስ ቮይሱ እኔ ጋ አለ፣ አሰማችኋለሁ። ትላንትና ደውለው ሲጠይቁት ምን እንዳላቸው ታውቃለህ? ቸሩ ታሞ ነው፣ ቸሩ ተሰቃይቶ ነው እያሉ የእሱ ፎሎወሮች ደም እንባ እያለቀሱ በሰው እያስጠየቁት፣ እውነት አምነው አምነውት አንተን አምነው ታሟል ወንድማችን ብለው ይሄን ያህል የሚወድ ህዝብ ተጨንቆ ለአንተ ሰው ልኮ በሰው አንተን ማንነትን ደህንነትን እስከ ማስጠየቅ ድረስ ማለት ይሄ በጣም እድለኛ ሰው ነው ይሄንን ቻንስ የሚያገኘው። አንተ ግን ይሄን ነገር አበላሽተዋል። ምን መልስ እንደሰጠ ታውቃለህ አይደል? ለደወሉልህ ሰዎች ምን መልስ ነው የሰጠው? አዳምጡት። ፈስን ስትፈሳ እንኳን ይታይልሃል አለ። አያችሁ፣ የኢትዮጵያ ህዝብ ደደብ ህዝብ መሆኑን እየተናገረ ነው። በዚህ ምጥ በሆነበት ሰዓት የኢትዮጵያ እናቶች፣ የወሎ እናቶች ደም እንባ እያነቡ እያለቀሱ ተራብን ተጠማን እያሉ ለነሱ መጮህ ትቶ በኢትዮጵያ ልጆች በኢትዮጵያ ፎሎወሮቹ ላይ ቁማር እየተጫወተ ነው። አስቡት። እሱ መልካም ነገር ሰርቼ አልታየልኝም፣ የራሴን ፈጠራ ፈጥሬ ነው። በቃ የሰውን ደካማ ጎን አንብቦ አጥንቶ ነው አንዴ እንደ እብድ የሚያደርገው፣ አንዴ እንደ እንትን የሚያደርገው። የሚገርማችሁ ነገር ከተንቢ ጋር ተመካክረው ነው፣ ለብቻው አይደለም። እኔና ተንቢ እጅና ጓንት ነን አለ። ሰማችሁ? እኔና የተንቢ እጅና ጓንት ነን። ይሄ ማለት እሷን በሚሰራው ስራ አምናበት ስራ እበድ እንደፈለግኩን ብላ አምናበት ነው። ለህዝቡ ግን ምን ብላ ነው የምታወራው? እሷ ያፈቀረ ሰው ቪዲዮ ይለቃል እንዴ? የወደደ ሰው ካሜራ ፊት እንዲህ ይላል እንዴ? እሷም እያስመሰለች መሆኑ ነው ማለት ነው። ማለት ቸሩ ያለው እኔና የተንቢ መቼም አልንጣላም አልተጣላንም ማለቱ ነው። ምክንያቱም እሷ ታውቃለች፣ እኔ የምሰራውን ስራ እያንዳንዱን ታውቃለች። እጅና ጓንት ነን ማለት ሁሉ ነገሬን ታውቃለች ማለቱ ነው። ይህ ስራ በእርግጥ የኢትዮጵያ ህዝብ አንዳንዴ አበሻ ሳስበው መልካም ነገር የሚሰሩትን ሰዎችና መጥፎ ነገር የሚሰሩትን ሰዎች ሚዛን ላይ ስታስቀምጡት መልካም ነገር የሚሰሩት ይወርዱና መጥፎ ነገር የሚሰሩት ይወጣሉ። አያችሁ፣ ለምን እንደዛ እንደሆነ አላውቅም። መልካም ነገር የሚሰራ ሰው ቪው እንደሌለው ስለሚያውቅ፣ ሰብስክራይቡ እንደማይጨምር ስለማያውቅ ቸሩ ይሄንን ሲስተም ተጠቅሞ በእኛ ላይ ሲጫወት ነበር። ይስራ፣ ችግር የለውም ይስራ። ግን ሰዓቱ አሁን አይደለም። ይሄን ነገር የሚጠቀምበት ሰዓት አሁን አይደለም። ለሳውዲ ልጆች፣ ለእህት ወንድሞቹ እሱ ስደትን አይቶ የለ እንዴ? ዱባይ ነበር እኮ። ሳውዲ ላይ ለሚሰቃዩት ለእህት ወንድሞቻችን ለምን ድምፅ አልሆነም? ማርያም ክድ የሆነ ታሪክ ለምን ድምፅ አልሆነም ለእነሱ? ይቅርታ፣ መልካም ነገር መስራት አይፈልግም። ሁሌ እንደዚህ በቆሸሸ በወረደ ነገር ቪው እንዲኖረው ነው የሚፈልገው። የሰው ልጅ መልካም ነገር ሰርቶ ብዙ ቪው ባይኖረውም በህይወት ውስጥ መልካም ነገርን ሰርቶ ህይወቱ ቢያልፍ አይቆጭም። እና ታዲያ የወረደ ነገር እየሰራ የወረደ ነገር እያስተማርክ ህዝብ እንዲከተል ትፈልጋለህ?
እናንተ ይሄንን ነው የምትፈልጉት? ኢትዮጵያኖች ሰው እንዲስቅባችሁ ነው የምትፈልጉት? ሰው አይምሮ ጫወታ ተጫውቶ ገንዘቡን እና ፎሎውን እንዲሰበስብ ነው የምትፈልጉት? አባቴ ፋሲልን ብትፈሳ ራሱ ያዩልሃል አለ። ይሄን ያን የኢትዮጵያ ሕዝብ እንደ ተናቀን ነው የሚናገረው። ይሄና ንቆናል። አያችሁት አይደል? ላሰማችሁ ድጋሚ ማሂ፣ በጣም ነው የምናመሰግነው። ምርጥ ወንድማችን። በህዝብ መጫወት የለባቸውም። የሰው ልጅ ቀልድ አይደለም። ይጨነቅላቸው ህዝብ ካለ ያስጨነቁ፣ በእኔ አመለካከት ያስጨነቁ ብረ ነበር። ግን በጣም ብዙ ነገሮችን እስከ ሀዋሳ ድረስም ሄደናል። እንዳልከው ሀዋሳ ሄደን ሙድ ይዞብናል። ለስሮ ነው የጠፋ። አንዴ እዚህ ጋር ነኝ፣ አንዴ እዛ ጋር ነኝ ምናምን እያለ ችግር የለው አለ። ሰማችሁ? ምንድነው ሃይማኖት ይሻላል? እኔ ክርስቲያን ነኝ። እግዚአብሔርን እልሻለሁ እህቴ ሞታብኛለች። እግዚአብሔርን እህቴ ሞታብኛለች። ስለዚህ ለቅሶ ላይ ነው። ለምንድነው የማታምነው? የለቅሶ ድምፅ አሰሙ ምናምን ነገር። ሰማችሁ ምን እንዳደረጋቸው? ተጨንቀውለት አዋሳ ድረስ ሄዱ። ይህንን ልጅ እናስታርቀው ከተንቢ ጋር። ምን ተፈጠረ? ምንድን ነው ይሄ ሁሉ ቅሬታ? እንደዚህ ራሱን እስከሚጥል እንደዚህ አንዴ መጠጥ እየጠጣ ጠርሙስ እስከሚሰባብር አንዴ ታሞ ሊጠይቁት ሄዷል። ታሞ ነበረ። በእርግጥ መታመሙ ልክ ነው። ቀን ሙሉ ሲያንከራትታቸው ነው የዋለው። እዚህ ጋ ነኝ እያለ እዚህ ጋ ነኝ እያለ እዚህ ጋ ነኝ እያለ ለምን? የኢትዮጵያ ሕዝብ ንቁ እባካችሁ፣ አትጃጃሉ። ማንም እንዲስቅባችሁ፣ ማንም እንዲሸውዳችሁ፣ የአይምሮ ጫወታ ማንም እንዲጫወትልባችሁ አትፍቀዱለት። በውሸት እህቴ ሞታለች ያለ ሰውዬ ታዲያ እናንተ ብትሞ እናንተን ገሎ በብር ቢቀይራችሁ ምን ይደንቀዋል? እሱ እናንተን ዋሽቶ ገንዘቡን ነው የመረጠው። እሱ እህት ላትኖረው ይሆናል። እህት ያለው ሰው መቼም እህቴ ሞታለች ብሎ በሰከንድ ውስጥ እህቱን አይገልም አይደል እንዴ? ምናልባት ከቤቱ ወንድ ልጅ እሱ ብቻ ሊሆን ይችላል። እህት የሌላቸው ወንዶች ናቸው ብዙ ጊዜ እህቴ ሞታለች። እንደዚህ ወንድም የሌላቸው ሰዎች ካሉ እንደዛ በተቃራኒ ይናገራሉ። ግን እናንተ እህት ወንድሞቹ አይደላችሁ? ተጨንቃችሁለት እንደዛ ለሱ እዛ ድረስ የሄዳችሁት ሰው እኮ አብሮ ስለተወለደ አይደለም። እንዴት በውሸት እህቴ ሞታለች ይላል በደቂቃ ውስጥ? እንዴት ያንከራትታቸዋል? እህቴ ሞታለች ብሎ ዛሬ ጠዋት የለቀቀውን ቪዲዮ አያችሁ አይደል? ታዲያ ሀዘን ላይ ያለ ሰው እንደዚህ አይነት ቪዲዮ ይሰራል? ዲሽ ይሰራል? ይዘፍናል? ሀዘን ላይ ያለ ሰው እንደዚህ ነው የሚሰራው? እናንተ ታምኑበታላችሁ? ይሄን ነገር አመናችሁበት አላመናችሁበትም? ስለዚህ እሱ ተናግሮታል። በቃ ሰው መልካም ነገር ሰርቼ ስላላየልኝ እኔ እብድም